አትፈላሰፊ መቅዲ። ማነስ ማለት እኮ መመታት ወይም መሰደብ አይደለም፣ መከባበር ማለፍ ነው። በቃ ሚስት ነሽ፣ ያ ማለት ደግሞ ባል መሆን አትችም። እየወለዱ መለያየት ደግሞ ጀብድ አይደለም አልሽ። አሁን የእንጀራ እናቴን ታሪክና ልጨርስልሻ፣ አልጨረስኩትም ነበር እና ይኸውልሽ፣ ያቺ በጣም የሚጠላታ ሚስቱ አባቴ ሲወጣ ሲገባ የሚያመናጭቃት የሰራችው ምግብ ሁሉ አይጣፍጠውም ብዬሽ አይደል እዛኛው ቪዲዮ ላይ። አሁን አንድ ቀን የሴት ወጉ ይድረሰኝ ብላ አኩርፋ መሄድ፣ አሁን ላይ አላስታውስም። እኔ እዛን ሰዓት የአስር ዓመት ልጅ ነኝ። አሁን ላይ በውል አላስታውስም በምን እንደተጣሉና የሴት ወጉ ይድረሰኝ ብላልሽ አኩርፋ ሄደ። ከአምስት ዓመት በኋላ እኛ ቤት አምስት ዓመት ነው የተቀመጠችው። አኩርፋ መሄድ ፋዘር ሆዬ ባንዳፍ ብሎ ሽማግሌ አይልክ፣ ምን ሆነሽ ነው ብሎ አይሄድ። በቃ ባንዳፍ ብሎ ዝም አላት። ስታይ ሽማግሌ አይልክ፣ ሲታይ ነይ ተመልሻይ። ከዛም በሁለት ወሯ ልብሴን ይስጠኝ ያለኝን ንብረቴን እቃዬን ልውሰድ ስትል፣ አባቴ ኧረ ምንም ችግር የለም ኑ፣ ልብሷ ብቻ አይደለም ትንሽም አካፍላትም ሳንቲም ቢጤ አለ፣ ሳንቲሙንም ትውሰድ፣ አንዳንድ የምትፈልጋቸውም እቃዎች ምናምን ካሉ ትውሰድ ብሎ አባቴ እንደው ስጥት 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 አድርጎ ተላቀቃ። ትልሻለሁ ወንድ ልጅ ከጠላ ጠላ አይደለም፣ ከጠላ ወንድ ልጅ አይጥላ። ወንድ ልጅ ብቻ አይደለም የሰው ልጅ በባህሪው አይጥላሽ፣ ከጠላሽ የሚወደውን ለቆ ነው የሚላቀቅሽ። ተለያዩ። ከዛ ምን ትሁን አልኩሽ? እየተደበቀ እየመጣ በብስኩት ታባብለናለኝ። ሙልሙል ምንድን ነው ይሄ? ሽልጦ፣ ይቅርታ፣ ሙልሙል ለካ በወሎ ነው። ሽልጦ ሽልጦ አምባሻ ምናምን እየጋገረች ይዛ ትመጣና እማዬ ትሻለናለች፣ እማዬ ትሻለናለች በሉት ማለት ጀመረች። የልጅ ነገር ደግሞ ልጅ ልጅ ምናምን ምናምን ነገር ካበሉት ያው እንታለል አይደለ? አንድ ቀን ብታይ ብስኩት ገዝታ ኮቾሮ ከረሜላ እንትን ይሄ ብስኩት አወለድ ምናምን ምናምን ገዛዝታ ሽልጦ ጋግራ ዳቦ አምባሻ ምናምን ይዛ መጣ። እማዬ ትሻለናለች ምናምን በሉት እሱ ልጆቹን ስለሚወድ እናንተ እንደዛ ካላችሁት እንታረቃለን ስትለን፣ አባቴ አልነው ተሰባሰብንና ሶስት ነን። እማዬ ትሻለናለች እኛ ደብሮናል ብቻችንን ታረቁ ስንለው፣ ከርሳ ሆዳሞች። እኔ እኮ ሲጀመር እዚህ ቤት ፍርፋሪ፣ የዳቦ ፍርፋሪ፣ የኮቸሮ ምናምን ምናምን ምናምን፣ የብስኩት ያወለድ ፓኬት ምናምን ሳይ እንደመጣ ይገብቶናል። ከርሳ ሆዳሞች፣ በሆዳችሁ ትገዛላችሁ፣ ሙስና ከዚህ ይጀምራል ብሎ አልፈልጋትም፣ በፍጹም አልፈልጋትም። እማታውቁት ነገር አለ፣ አርፋችሁ ተቀምጡ ተባለን ማለት ነው። ከዛ በሌላ ቀን ስትመጣ አይፈልግሽም፣ አልፈልጋትም ብሏል አልናት። እንደው ለማንኛውም ወንድሟ ይመስል ተደብቃ ስትመላለስ ስትመላለስ ተስፋ ቁርጣ ፋዘር የሚወዳትን አግብቶ መኖር ጀመረ እላችኋለሁ፣ ወይም እልሻለሁ የኔ ቆንጆ። ከጠላሽ ወንድ ልጅ ከጠላሽ ማመናጨቅ ይጀምራል። ከአንቺ አልፎ እናትሽን መሳደብ፣ አባትሽን መሳደብ፣ ዘር ማንዘርሽን መሳደብ ይጀምራል። የምትበው አይጣፍጠው፣ ንግግርሽ አይጣፍጠውም፣ ሁሉ ነገርሽ አይጣፍጠውም። እዚህ መካከል ላይ ለልጅ ብለሽ ብትቀመጪ የምትሰደብ እናት፣ ክብሯ የሚነካ እናት፣ በቃ መሄጃ ያጣች ግራ የገባት እናት እያየ ማደግ የሚፈልግ ልጅ ያለ አይመስለኝም። እንደዛም ሆኖ ያደገ ልጅ በጣም መጥፎ ነው የሚሆነው፣ ስነ ልቦ ነው። በነገራችን ላይ ይቺ እንጀራ እናታችን ተመርምሬ የሶስት ወር ነብሰ ጡር ነኝ ብላ መጣች። እግዚአብሔር እንኳን ማህፀንሽን አረጠበልሽ፣ በጣም ደስ ብሎኛል። ልጅ የእግዚአብሔር ስጦታ ነው፣ እየመጣሽ ጠይቄን ተቆራጭ እከፍላለሁ አለልሻሉ። ይሄ ቆምጫጫው አባቴ እየመጣሽ የፈለግሽውን ነገር የልጅ ማሳደጋ ጠይቄ ያ አቅሜን እሰጣለሁ፣ አቅሜ የፈቀደውን እኔ የፈቀደውን እሰጣለሁ ብሎ ታረፈልሻለሁ እና አቅሜ የፈቀደውን እሰጣለሁ አላት። ከዛ እሷም ተስፋ ቆርጣ የራሷን ህይወት ጀመረች። ፋዘርም ከሚወዳት ሴት ጋር መኖር ጀመረ አልሻለሁ።
ስለዚህ የሰው ልጅ ሲጠላሽ ከራስሽ አልፎ እናትና አባትሽን መሳደብ ይጀምራል፣ ክብርሽን መንካት ይጀምራል። በዛ መካከል ያሳደግሽው ልጅ ግን እንኳን ለሀገር ላንቺም የሚጠቅም አይደለም። ፍቅር በመቻቻል ሳይሆን በመከባበር ነው የሚቆመው። መቻቻል የሰው ልጅ አህያ አይደለም፣ ፈረስ አይደለም። ሸክምሽ ያቃተሽ ለት አውርደሽ ልጥዩ ነው ማለት ነው። ስለዚህ ችለሽ ያቃተሽ አውርደሽ ከምጥዩ ብትከባበሪ ግን ረጅም እድሜ ይኖረዋል። የኔ ቆንጆ አሁን ገባሽ አይደለም? እኔ የወንዶችን ስለ ልቦላ ቁርጭም አድርጌ የበላሁት ወንድ ልጅ ስላሳደገኝ ምን እንደሚጠሉና እና ያው የወንዶችን አቋም ጠንቅቄ ስለማውቅ የውሳኔ ሰው ነኝ ማለት ነው። ራሴን እንዴት ማስከበር እንዳለብኝ፣ ራሴን እንዴት ማዋደድ እንዳለብኝ፣ እንዴት ምን አይነት ወንድ ልጅ ለትዳር ፍላጎት እንዳለው በደንብ ጠንቅቄ እንዳውቅ ረድቶኛል። ከወንድ ጋር ወንድ ማለት ሲንግል ዳድ ስላሳደገኝ ማለት ነው። እና ትንሽ ስነ ልቦናዬም የወንድ ነው እና ይገርምሻል፣ ከዛ ቅድም እንዳልኩሽ ማለት ነው እኔ ብሆን ኖሮ እያልኩ ስላደግኩኝ መፈላሰፍ ባይሆን ብቻ ሳይሆን እኔ የማስበውን በተግባር ነው የምኖረው። በቃ ጽድቅና ኩነኔውን እዛ ሄደን ብናየው ይሻላል። ያ የሰው ልጅ ማዕቀብ ሲጣልበት ለምን ማለት አለበት። የሰው ልጅ ነፃነቱ ሲነፈግ ለምን ማለት ያለበት። በነገራችን ላይ እኔ ፌሚኒስት አይደለሁም፣ በቃ ሴት ነኝ፣ ሚስት ነኝ። እንዳልሽው ባል መሆን አልችልም፣ ልሆንም አልፈልግም። ሴትነቴን በደንብ ነው የተቀበልኩት፣ ግን ተከባብሬ መኖር ነው የምፈልገው። እንዲያከብረኝ እፈልጋለሁ። የሚያከብረኝን ሰው ግን እጥፍ አከብራለሁ። የሚንቀኝን ሰው ግን ላከብረው አይደለም፣ አጠገቡ መገኘት አልፈልግም። ይቅርታ ተመልሶልሻል ብዬ ተስፋ አደርጋለሁ።